ጤና ይስጥልን የተከበራችሁ ተመልካቾቻችን የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል አብራችሁን ቆዩ የደረጃ ሀመርዋ ግብር ከፋዮች የቁርጥ ግብር ተመና ወቅቱንና የሥራ ዘርፉን ማዕከል ባደረገ መልኩ ሊከናወን እንደሚገባ በባህር ዳር ከተማ አስተያየታቸውን የሰጡ ነጋዴዎች ተናገሩ መንግስት ማግኔት ያለበትን ገቢ በማያሳጣ መልኩ የቁርጥ ግብር ጥናት በጥንቃቄ እየተሰራ መሆኑን የባህር ዳር ከተማ አስተዳደር ገቢዎች መምሪያ አስተውቋል ሀረገወይን ታደሰ ተጨማሪ አላት ለሀገር እድገት ግብር ወሳኝ መሆኑን ተረድተው በወቅቱ ያለማንም ወትዋችነት የሚጠበቅባቸውን ግብር እየከፈሉ መሆኑን አስተያየታቸውን የሰጡን የባህር ዳር ከተማ ግብር ከፋዮች ነግረውናል ግብር ሆስፒታል ሚገነባ ክሊኒክ ሚገነባ የተለያዩ ነገር መንገዶች ሚሰሩ መልካም አስተዳደር እንዲኖር ጥሩ አገልግሎቶች ተመድበው እንዲሰሩ ለማድረግ ግብር አስፈላጊ ነው ግብር በወቅቱ የማይከፍል የማይሰበስብ ሀገር ደካማነት ነው የሚያሳየው ግብር እኔ አሁን ግብር ሲጣል ከ10 ቀን ከታዘዘ ጀምሮ ከ10 ቀን ባልበለጠ ውስጥ ነው የምከፍለው ለዚያም ደግሞ ተሸላሚ ነኝ በሰርተፍኬት ተሸላሚ ነኝ ስለዚህ የመጣውን ግብር በወቅቱ መክፈሉ ወሳኝ ስለሆነ እኔም ስለማምንበት የረጅም ጊዜ ልምድም ስላለኝ እዚያ ደረጃ ነው እኔም ከፍያለሁ ደረጃ ሀመርዋ ላይ የተቀመጡት እነዚህ ግብር ከፋዮች ለቀጣዮቹ አመታት ተግባራዊ የሚደረገው ቁርጥ ግብር አሁን እየተጠና መሆኑን ተከትሎ በጥንቃቄ ቦታን ወቅትንና የሥራ ዘርፍን ታላሚ ያደረገ ተመን በፍትሃዊነት ሊሰራ ይገባል ሲሉ ጠይቀዋል ምንድነው ግብዩ ያለው ወቅቱ ምንድነው የትኛው እንትን ነው አሁን ደና ሁኔታ ያለ ለምሳሌ ሲሚንቶ ቢኖር የተለያየ ነገር ቢኖር ግንባታ ቢኖር የኛ ሽያጭ የተሻለ ከሆነ በሸጥ ነው ልክ ባደረግ ነው ልክ መክፈል መቻል አለበት የግድ ነው ይሄን መደረግ አለበት ግን ይሄ አጥኚ ቡድን የሚባለው ሰው ሁኔታውን ያማከለ መሆን መቻል አለበት ግብር መክፈል የዜግነት ግዴታ ነው ይላል ነገር ግን ይሄንን ሲደረግ ደግሞ ደረጃውን ያሟላ መሆን አለበት እስካሁን ደረጃ ሀመርዋ ላይ ያሉ ግብር ከፋዮች 2009 ላይ በተጠና ቁርጥ ግብር መሰረት ክፍያ ይፈጽሙ እንደነበር የባህር ዳር ከተማ አስተዳደር ገቢዎች መምሪያ ምክትል ኃላፊ ወይዘሮ ስንታየው ታፈረ ተናግረው ይህም መንግስት ማግኔት ያለበትን እንዳያገኝ ሲያደርግ መቆየቱን አንስተዋል በመሆኑም አሁን ጥናት እየተደረገ ያለው የቁርጥ ግብር ክፍያ ነጋዴው ማህበረሰብን በማይጎዳ መልኩ መንግስትን ለኪሳራ በማይጥል መልኩ በጥንቃቄ እየተጠና ስለመሆኑ ነግረውናል የንግዱን እንቅስቃሴ ስፋት የቃ አቅርቦቱን መጠን ቦታው ያለ በትን ሁኔታ የመሸጫዋጋውን መልካም ስም አለው የለውም ይሄ ድርጅት በአጠቃላይ የሚቀርቡ ምርቶች በህብረተሰቡ ዘንድ ምን ያህል ተፈላጊ ናቸው ምን ያህል ደንበኛ አለው ሚለውን በአጠቃላይ የድርጅቱን እንቅስቃሴ ቆይታ የማየት ስራ ይሰራል ይሄንን መረጃ መሰረት አድርጎ ግማሽ ኮሚቴው የቀን ገቢውን ከገመተ በኋላ ኢንስፔክሽን ኮሚቴ የሚባለው ከነጋዴው ምን ይላል ነጋዴው በአጠቃላይ ያነጻጸራል ለምሳሌ ግሻባይ ላይና ፋሲሎ ላይ ያለ ግብር ከፋይ አንድ ዘርፍ ሆኖ ስንት ተጠና ብሎ ዲፕሊ ያያል ፍታዊነቱ ያልተረጋገጠና ችግር ያለበት ጥናት ከተጠና አስተያየት ይሰጣል በአስተያየቱ መሰረት ይሄ አኒ ቡድን የሚባለው ያስተካክላል እንደ ባህር ዳር ከተማ አስተዳደር ከ10000 በላይ የደረጃ ሀመርዋ ግብር ከፋዮች ሲኖሩ በተለየ መልኩ በዘንድሮ አመት ከ3000 በላይ የሚሆኑ በህጋዊ ስርዓት ውስጥ ያልገቡ ነጋዴዎችን ግብር ለማስከፈል እየተሰራ ስለመሆኑ ምክትል ኃላፊዋ ተናግረዋል አጠቃላይ አዲስ ተብሎ ከ3000 በላይ ያሁን በቁርጥ ግብር ጥናቱ ወደ ግብር ሲስተሙ ያልገቡና በህገ ወጥነት የሚነግዱ አሁን ላይ አጥንተናል የግድ ወደ ግብር መረቡ ባይገቡም ንግድ ፈቃድ ባይኖራቸውም ግብር መክፈል ስላለባቸው አብረው ደረጃ ሀመርዋ ላይ ስናጠና ጥናታቸው ደረጃ ሀመርዋ ላይ ብቻ ሳይሆን ሃ ላይ ሊያርፍ ይችላል ለ ላይ ሊያርፍ ይችላል ሀመርዋ ሊሆኑ ይችላሉ በአጠቃላይ ግን ከ3000 በላይ ህገወጥ ነጋዴዎችን እንደ ከተማ በቁርጥ ግብር ጥናቱ አግንተን ማጥናችለናል ማጥናት ብቻ ሳይሆን በተለይ ህገወጥ ስለሆኑ ህጋዊ ነጋዴውን የሚያቀጭጩና
باقبابهم دمو قبر يكفلهم سلال هنا نزي قبر كفايوش هبقاوين دي هونو نقد فاك عدد ديوتو هنقد قارتك اناشتانم هبقاوي يادر رقناتشونو بولتش اسرا مسبجة تامد كقبر كفايوش كسوس بيليان بررولي جنزب مسب سابونم يواردر كتماس تدادر قبيوش ممرستاو قوان قبر كفايوش با تكنولوجي تاقزو قبر اندي كفلو يك ادمز قجت سرا ياتناك امهنون يبهر دار كتما استدادر قبيوش ممرياستا وقع يا ممريو مكتل حالافي ويزارو سنتايو تافر اندتنا قروت با تسرو يك ادمز قجت سرا وسن قبر كفايوش تكنولوجي بمتاكم قبر مكفل مجمرات شون قلصوال قبر اكفافلو اندي زمن ياو ስልጣናዎችን እየሰጠን ነው ወቤታቸው ሆኖ ግብር ከፋዮች ግብር እንዲከፍሉ መረጃ እንዲሰጡ በአጠቃላይ ጉልበትንም የሚቀንስ ገንዘብንም እንዲቀንስ ያው ጅምር አለ በክልል ደረጃ የተሰጡ ኢታክስ የሚባል ስልጣናዎች ተሰጠዋል ያን ስልጣና የኛ ግብር ከፋዮች ወስደዋል ወደ 13 በላይ ግብር ከፋዮች ወደ ተግባር ገብተዋል ከዛ በላይ የሆኑ ግብር ከፋዮቻችንም በስልጣና ላይ ናቸው እየሰለጠኑ ነው ወደ ተግባርም እየገቡ ነው ስልጣናውን ያው አክሴፕት አድርገናልኛም ግብር ከፋዩም ያው የመጀመሪያ አዲስ ቴክኖሎጂን ለመላመድ ያው ያስቸግራል ያልተለመደ ስለሆነ ቀድሚያ ግን ወደ ተግባር የገቡልን አንድ 13 በላይ ግብር ከፋዮቻችን ወደ ተግባር ገብተዋል ግብር ከፋዮች በቴክኖሎጂ ታግዘው ቤታቸው ሆነው የግብር ሪፖርት የግብር ቅሬታና ሌሎች አገልግሎቶችን ለማስጀመር ሰነዶችን ወደ መረጃ ቋት የማስገባት ስራ መከናወኑን ተናግረዋል። በአጠቃላይ አጭር ጊዜም ሪፖርት ያደርጋሉ ቤታቸው ሆነው ግብር ይከፍላሉ ቤታቸው ሆነው ቅሬታ ማቅረብ ይችላሉ በአጠቃላይ የማነዋል ስርዓት ይቆማል የማጭበርበር ስርዓትም ያስቀራል እና ለክፍያ ብቻ አይደለም የነሱን ጊዜ ይቆጥባል አብዛኛው ግብር ከፋዮቻችን ያው ጊዜያቸው ማጭር ስለሆነና ጊዜያቸውንም ስለሚፈልጉት በተወካይ ነው ስራዎች የሚሰሩና በተወካይ ስራዎች ሰሩ ብዙ ጎደሎች አሉ ባለቤት ሳይቅ ብዙ ጉድለቶች አሉ አሁን ላይ ግን ባለቤቱ ወይም ደግሞ ስራ አስኪያጁ ተወካዩ እዛው ቤቱ ላይ ሆኖ ስራውን እየሰራ ሪፖርት ያረጋል ቅሬታ ማቅረብ ይችላል በአጠቃላይ የግብር ሊከፍል ይችላልና ጊዜውንም ይቆጥባል ገንዘብ ያው የሚመጣበት ትራንስፖርትም ካለ ገንዘብንም ጊዜንም ይቆጥባል ጦሩ ነው የሚያበረታታ ነው ቀጣይ እንግዲህ በተለይ የኛን እንደ ባህር ዳር ከተማ ግብር ከፋዩ በዛ በሞባይል ቤቱ ሆኖ እንዲከፍል ብቻ ሳይሆን አጠቃላይ የማንዋል ስራ እንዲቆም መረጃዎቻችን ወደ ሲስተም አስገብተናል ዘገባው የተመስገን ዳረንጎት ነው በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአማራ ክልል ገቢዎች ቢሮ ምክትል ቢሮ ኃላፊ አቶ ክብረት መሐመድ ስቱዲዮ ተገኝተዋል አቶ ክብረት እንኳን ወደ ስቱዲዮአችን በደህና መጡ እንደና ቆያችሁ እንግዲህ አሁን የምንገኘው በ2015 በጀት አመት መጨረሻ እንደመሆኑ አጠቃላይ የ2015 የገቢ ግብር አሰባሰብ ምን ይመስላል መልካም ያው በዚህ አመት እንደ ክልል ወደ 42.85 ቢሊዮን ብር ነው ለመሰብሰብ አቅደን ስራ የጀመርነው አሁን አመቱ ወደ መገባደድ ላይ ነው ግን በመጨረሻ የሚመጡ ገቢዎች አሉ በተለያየ ቋት ላይ ቆይተው አሁን ባለንበት ደረጃ ወቅታዊ አሰባሰብ የሚያሳየን ወደ 34 ቢሊዮን ብር አካባቢ ነው የተሰበሰበ የሚያሳየንና ከአጠቃላይ ከቅዳችን 80% ላይ ያለ መሆኑን የሚያሳይ ነው ይሄ በሚቀጥሉት ቀናት ቀደም ሲል ያልተሰበሰቡ ገቢዎችን ስንሰበስብ ወደ ተሻለ ደረጃ እንደሚደርስ ታሳቢ ያደረገ ነው ማለት ነው ጥሩ ከሐምሌ አንድ ጀምሮ እንግዲህ የቀጣዩ በጀት አመት ግብር የሚሰበሰብበት ወቅት ነውና በዚህ አመት ከቁርጥ ግብር አተማመን ጋር በተያያዘ ምን እየተከናወነ ነው ግብርስ መቼ ነው መክፈል የሚጀምረው በተለይ ለደረጃ ሀመርዋ ግብር ከፋዮች መልካም ያው የመደበኛ ቁርጥ ግብር ጥናት እንደ ሀገርም እንደ ክልልም በህግ የተደነገገ ጊዜ ያለው የማጥኛ ጊዜ ቢያንስ ከ3 እስከ 5 አመት ውስጥ ባለ አንዴ እንደሚጠና በግብር ህጉ ተቀምጧል ይህ ድንጋጌ በክልልም እንደ ሀገርም በተፈጠረው አንድ
የሁኔታዎች አለመመቸት 6 አመት ሙሉ ሳይጠና የቆየበት ሁኔታ አለ። በአሁንዋ በ2015 ግን ይሄን ጥናት ተግባራዊ ለማድረግ ተንቀሳቅሰናል። ከዚህ አንፃር ወደ 459000 የሚሆኑ ግብር ከፋዮችን ነው ለማጥናት የተንቀሳቀስነው። በአጠቃላይ በሐመሮሃ በባህሌታሃ ካከራይ ጋር በተያያዘ ያለውን ለማጥናት ነው እየተንቀሳቀስን ያለንና እስካሁን ድረስ ባለን ወደ አንድ ወር የሆነ ነው። ዞኖች አጀማመራቸው የተለያየ ጊዜ ቢሆንም አፈጻጸሙ አሁን ስናየው ወደ 75% የደረስንበትና ወደ 340000 የሚሆኑ ግብር ከፋዮችን ያጠናንበት ደረጃ ላይ ነው ያለነው። ጥሩ። እንግዲህ የግብር ስርዓቱን ከቴክኖሎጂ ጋር ለማቀናኘት በርካታ ስራዎች እየተሰሩ እንደነበር ሲገለጽ ነበርና ከዚህ ጋር በተያያዘ እንደ ተቋም ምን እየተሰራ ነው? እንዴትስ ነው ከማህበረሰቡ ጋር ከግብር ከፋዩ ጋር እያቀናጃችሁት ያለው? መልካም። ያው እንዲህ አይነት የግብር አስተዳደር ስርዓቱን ለማዘመን የሚሰሩ ስራዎች በአጠቃላይ የሚጠቅሙት የግብር ከፋዩን ፍትሃዊ የሆነ የታክስ አከፋፈል ስርዓት እንዲኖር የተቀላጠፈ አገልግሎት እንዲሰጥ ነው። እና ከዚህ አንፃር ቅድም እንደጠቀስኩት ከጥናቱ ከዚህ ከመደበኛ ቁርጥ ግብር ጥናት ጋር ተያይዞ ፍትሃዊነት ሳይጠበቅ የቆየበት ሁኔታ አለ። ክልሉ ኢኮኖሚ ማግኘት የሚችለውን ፋይናንስ ያገኝ ለስድስት አመታት የቆየበት ሁኔታ አለ። እነዚህና ሌሎችን አስከትሎ ፈጥኖ ይሄን ነገር ለመተግበር የመደበኛ ቁርጥ ግብር ጥናቱ ሳይቀር በቴክኖሎጂ እንዲታገዝ ከኢትዮ ቴሌኮም ጋራ በቴሌብር አማካኝነት የክፍያ ስርዓቱ እንዲፈጸም ለማድረግ እየሰራና ውል ወደ መፈራረም ደረጃ ላይ ደርሰናል። ይሄ ምንድነው? ግብር ከፋዩ አሁን የተጠናው ጥናት እንዳለቀ በተቻለ መጠን ውሳኔው እንዲደርሰው በማድረግ ውሳኔው ከደረሰ በኋላ ደግሞ ወደ ገቢ ተቋሙ ሳይመጣ በቴሌብር አማካኝነት ክፍያውን መፈጸም የሚችልበትን ቴክኖሎጂ እንዲጠቀም ወደ ውል ስምምነት ውስጥ እየገባን ያለንበት ነው። ከዛ ባሻገር እንደ ክልል የጀመርነው ፕሮጀክት አለ። ቀደም ባህር ዳር ከተማ ላይ ሲነሳ የነበረው ፓይለት ፕሮጀክት ነው። ይሄ ምንድነው? በከፍተኛ ግብር ከፋዮች ኢታክስ የሚባል ከቤታቸው ሆኖ ታክስን የማሳወቅ ክፍያ የመክፈል ደረሰኝ የመቀበል በቴክኖሎጂ ተጠቅመው ከግብር ከፋይና የተቋሙን ንክኪ የግለሰቦች ንክኪ በማስቀረት በዚህ በኩል የጀመርነው አለ። ይሄን ወደ ሪጂዮፖሊታንና ወደ ሌሎችም ከተሞች ለማስፋት ጥረት እያደረግንበት ያለንበት ሁኔታ አለ። ከዛ በተጨማሪ አጠቃላይ ኦር ኦል ክልላዊ የሆነ የታክስ አስተዳደሩን ለማዘመን ከባህር ዳር ዩኒቨርሲቲ ጋርም ሰፊ ጥናት እያካሄድ ነው። አገራዊ አውደ ጥናትም እያካሄድንበት ሁኔታ ስላለ እነኝህ ተዳምረው የታክስ ስርዓቱን በማዘመን ፍትሐዊ የሆነ ግብር እንዲከፈል፣ ግብር ከፋያችን ከእንግልት እንዲድንና ከግንኙነት ጋር በተያያዘ የሚፈጠሩ የስነ ምግባር ብልሽቶችንም ለማረም ይሄን ቴክኖሎጂ እየተጠቀምን ያለንበት ሁኔታ አለ፣ የጀመርንበት ሁኔታ አለ። ምናልባት በፍጥነት ወደ ተግባር መግባት ያልተቻለበት ምክንያት ይኖር ይሆን? እንግዲህ ታክስ በባህሪው በአንድ በኩል ሀገራዊ ይዘት ያለው ነገር ነው። አማራ ክልል ራሱን ችሎ በአንዳንዱ የታክስ ጉዳይ ላይ ብቻውን እንትን የሚያስተዳድርበት እድል የለውም። ተሻጋሪነት ባህሪ ስላለው ከሀገራዊ የታክስ አስተዳደሩ ጋር የማጣጣም ስራ መስራት ይጠበቃል። እንደ ክልል የሚሰበሰቡትን ግን በክልላችን በለሙ ሶፍትዌሮች አማካኝነት አድርገን ለማስገባት ጥረት የጀመርንበት ስላለ የግብር ከፋዩም ቴክኖሎጂውን ፈጥኖ ለመግባት ፈቃደኛ ያለመሆን አዲስ ነገር ሲመጣ ያው በባህሪያችን ተሎ የመቀበል ችግር ስላለ በሱ ላይ ያው እንደ ባህር ዳር ለምሳሌ ወደ 50 የሚሆኑ ግብር ከፋዮችን ለይተን አሁን በአስራ ውስጥ ያሉት ናቸው ወደ ተግባር እየገቡ ያለና በዚህ በኩል ይሄን ቴክኖሎጂ የመፍራት አለ። ይሄን የማላመድ ስራዎቹን ፈጥነን መግባት ይኖርብናልና ያው ቴክኖሎጂው ወደ በስፋት ለመግባት በእንዲህ አይነቱ ጀምረናል። ወደፊት አጠናክረን እንቀጥለው ነው የሚሆን ማለት ነው። አቶ ክብረት መሐመድ የአማራ ክልል ገቢዎች ቢሮ ምክትል ቢሮ ኃላፊ ለሰጡን ተጨማሪ ማብራሪያ እጅግ አድርገን አመሰግናለሁ። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ ደርሶናል። ተከታትለን እንመለስ።